ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዛር ስላላ ቤተሰቦች በመላው ዓለም የምትገኙት ወንድሞች እንዴት አላችሁ እንደምንሰነበታችሁ ደና ናችሁ እኔ ነኝ እግዜር አምላክ የተመሰገነ ይሁን እንኳን ለቅዱስ ገብርኤል አመታዊ በዓል በሰላም አደረሳችሁ አደረሰን እግዚአብሔር አምላክ ከሁላችን ጋር ይሁን የመላኩ ቅዱስ ገብርኤል ቃል ኪዳን ረዴት በረከት አይለይና ሀገራችን ኢትዮጵያን ሃይማኖታችን ኦርቶዶክሳዊ ተዋሂዶን ይጠብቅልን ቅዱስ ገብርኤል ደግሞ በቃል የለይን በያላችሁበት ደግሞ እግዚአብሔር አምላክ የልባችሁን መሻት ይፈጽምላችሁ የመላኩ ተራዳይነት ከሁላችን ጋር ይሁን አሁን ቀጥታ ዛሬ ስለ ቅዱስ ገብርኤል ወዳዘጋጀውላችሁ ቪዲዮ እንሄዳለን ማለት ነው። እስከ መጨረሻው አብራችሁኝ ትቆዩ ዘንድ ባክብሮት ጠይቃለሁ ለዚህ ዛርስ ጣላብ ለተሰኘው ዩቲብ ቻናል አዲስ የሆናችሁት ወንድሞች ሰብስክራይብ በማድረግ ቤተሰቡ ኑ ለሌሎች ት ወንድሞች ደግሞ እንዲዳረስ ሸርት አደርጉት ዘንድ ባክብሮት ጠይቃለሁ ይህንን የቅዱስ ገብርኤልን መልእክት ቪዲዮ ደግሞ ከወደዳችሁት ላይክ እንድታደርጉት አሁን ቀጥታ ወደ ትምህርታችን እንሂድ በስምአብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን እንኳን ለቅዱስ ገብርኤል በዓል በሰላም አደረሳችሁ አደረሰን ከሰባቱ ሊቃነ መላእክት አንዱና በእግዚአብሔር ፊት የሚቆመው ታማኝ መላአክ ቅዱስ ገብርኤል ነው በተራዳይነቱና በአማላጅነቱ በክርስቲያኖች ዘንድ ይወደዳል ምክንያቱም ያዘኑትን ለማጽናናት የምስራች ለመንገድ ከእግዚአብሔር ወደ ምእመናን ይላካልና ገብርኤል ማለት የእግዚአብሔር ልጅ የሚመስል ጌታና አገልጋይ ማለት ነው ብርሃናዊ መላክ ቅዱስ ገብርኤል ቅዱሳን ሰማይታት ገድላቸውን እንዲፈጽሙ እሳቱንና ስለቱን ተሳቀው ወደ ኋላ እንዳይመለሱ ይረዳቸዋል ሊያበረታቸዋል ሞገስ ብርታት ይሆናቸዋል ኦርቶዶክስ ተዋሂዶ ቤተ ክርስቲያን የቅዱሳን መላእክትን ወርሃዊና መታዊ በጸሎት በጸሎትና በምስጋና ታከብራለች በተላይ ታህሳስ 19 ቀንና ሐምሌ 19 ቀን የሚከበረውን የሚከበርበትን ብርሃናዊ ቅዱስ ገብርኤል ታህሳስ 19 ሰለስቱ ደቂቅን ከአቶን እሳት ከነደደ እሳት ያዳነበት እለት በመሆኑ በድምቀት በምስጋናና በአኮቴት ይከበራል ሀምሌ 19 ደግሞ ቂርቆስና እየሉጣን ከእሳት ያወጣበት ዕለት ስለሆነ በከበረና በደመቀ በዓል ኦርቶዶክሳዊት ተዋሂዶ ቤተ ክርስቲያን በመለው ዓለም ያለችው ስታከብረው ትኖራለች ማለት ነው አሁን ቀጥታ እስኪ ወደ ዛሬው ታሪክ ከመሄዳችን በፊት መጀመሪያ የተሳሱን ታሪክ እናስበው እንግዲህ በተሳስ ወር ተሳስ 19 ቀን የሚከበረው የቅዱስ ገብርኤል በዓል ሰለስቱ ደቂቅን ከእቶነ እሳት እያዳነበት ነው በጣወት ፍቅር እጅግ ከመጠን በላይ ልቡ ተቃጥሎ የነበረ የባቢሎን መሪ ናቡከደነፆር ቁመቱ ስድሳ ወርዱም ስድሳ እንዲሆነውን የወርቅ ምስል አሰርቶ መኳንንቱን ሰብስቦ ህዝቡ በሙሉ ለጣውት እንዲሰግድ አዋጅ አወጀ ያ ዘመን ለእግዚአብሔር ወዳጆች የፈተና ዘመን ነበር አስመሳዮች ለጣዖት ሰገዱ ተረበረቡ እውነተኛው አማኝ ግን በእግዚአብሔር ላይ ያላቸው እምነት ንጉሥ የወደደው ጊዜ የወለደው በሚል አስተሳሰብ አይለወጥም በዚያ ፈታኝ ዘመን ነበር ሶስት ታማኝ የእግዚአብሔር ባለመዋሎች የተገኙት ንጉሱ ላቆመው ጣዖት ያልሰገደ ወደ እቶ እሳት ተጥሎ እንደሚሞት ቁርጥ ውሳኔው መሆኑን ወጣቶቹ በሚገባ ያውቁታል ግን ይህንን አልፈሩም ንጉሥ ሆይ አምላካችንን በመካድ አንተ ላቆም ከውጣዖት አንሰግድም አሉት ሶስት ወጣቶች የወሰዱት ይህም አቋም ለንጉሱ ታላቅ ራስ ምታት ፈጠረ ንጉሱም አገልጋዮቹን ጠርቶ እሳቱ ሰባት እጥፍ እንዲነድ ትእዛዝ ሰጠ እሳቱም ሰባት እጥፍ ነደደ ወዲያውኑ የንጉሱ አገልጋዮች አናንያን አዛርያ ሚሳኤልን እያንከበከቡ ወድወት እሳት ወረወሯቸው ሰለስቱ ደቂቅ የት እንደመጣ ከማያውቁት እንግዳ ጋራ በመሆን በእቶን እሳት ውስጥ ይንሸራሸሩ ጀመር ይህ ታምራት ንጉሱንና መኳንንቱን አስገረመ ንጉሱም በዚህ ወቅት እነሆ እኔ በእሳቱ መካከል የሚመላለሱ አራት ሰዎች አያለሁ እሳቱ ምንም አላቆሰላቸውም አራተኛውም የአማልክትን ልጅ ይመስላል አራተኛውም የእግዚአብሔር ልጅ ይመስላል የነደደ እሳት ውስጥ ገብቶ ከመውጣት ባልተናነሰ መከራ ውስጥ ገብተው በቅዱስ ገብርኤል አማላጅነት ከሞተ ሥጋ ከሞተ ነፍስ ድነው እውነተኛ ምስክርነታቸውን የሚሰጡ ብዙዎች ናቸው በመልአኩ ስም በፈለቀው ጠበል ተጠምቀው ደውዬ የራቀላቸው እጅግ በርካታ ናቸው በየአመቱ በቅዱቢ ቅዱስ ገብርኤል ስም በታነጹ በቅዱስ ገብርኤል ስም በታነጹ የተለያዩ አብያተ ክርስቲያናት የሚሰበሰበው ምዕመናን ስዕሉ የሰመረ ስዕለቱ የሰመረለት ልመነው የተሰማለት እንደሆነ ግልጽ የሆነውን ስዕለት ያቀርባል ስለዚህ ለመላእክት አለቃ ለቅዱስ ገብርኤል የተሰጠውን ጸጋ ተረድተን የመላኩን አማላጅነት በመጠቀም ልናከብረው ይገባል የመላኩ የቅዱስ ገብርኤል ቃል ኪዳን በረከት የምታስገኝ እጽፍ ድርብ የሆነች ወደ እግዚአብሔር የምታቀርብ በምልጃው በምልጀው ተማምነን በቃል ኪዳኑ አምነን ወደ እግዚአብሔር እንዲያስታርቀነ ሁል ጊዜ በመጸለይ ቅዱስ ገብርኤል ከእኛ ጋር እንዲሆን መለመን አለብን ማለት ነው ስለዚህ ለዛሬው ለሰለስቱ ደቂቅ የቅዱስ ገብርኤል የተሳሱ ይነን ይመስላል በትንሹ ባጭሩ ለመግቢያ ያክል ነው አሁን ወደ ዕለቱ ወደ ሐምሌ 19 ቅዱስ ገብርኤል በዓል እንሄዳለን ማለት ነው ሐምሌ 19 ቅዱስ ገብርኤል እንኳን በድጋሚ እንኳን ለታላቁ መልአክ ለቅዱስ ገብርኤል አመታዊ ክብረ በዓል በሰላም አደረሳችሁ አደረሰን በቤተክርስቲያን ስርዓት መሰረት ሐምሌ 19 የቅዱስ ገብርኤል አመታዊ በዓል ነው ይህ ቀን ሊቀ ቅዱስ ገብርኤል ቅዱስ ስየሉጣንና ልጇን ቅዱስ ቂርቆስን ከሞት አደጋ ከእሳት እንደታደገበት የሚታሰብበት ዕለት ነው የሐምሌ 19 ስንክሳርና የሐምሌ ወር ድርሳነ ገብርኤል እንዲህ ተርከውታል በዘመነ ሰማዕታት ከሃዲያን ነገስታትና መኳንንት በክርስቲያኖት ላይ መከራ አጽንተውባቸው ነበር በዚህም ምክንያት ብዙዎች ሰማዕትነትን ሲቀበሉ የተቀሩት አገር ጥለው ተሰደዱ እየሉጣም የሦስት ዓመት ሕፃን የነበረውን ቅዱስ ቂርቆስን ይዛ ሸሸች በዚያም የሸሸችውን መኮንን አገኘችው ሰዎችም ነገር አሰሩባት ወደ እርሷ አስቀረባት ወደ እርሱ አስቀረባትና ስለ አምልኮ ጣወት! የእርሷም መኮንን ሆይ እድሜው ሶስት አመት የሆነ ህፃን አለ ይቅርታ እርሷም መኮንን ሆይ እድሜው ሶስት አመት የሆነው ህፃን አለ አማልክቶችን ማምለክም መልካም እንደሆነ ወይም መልካም እንዳልሆነ ያስረዳን ዘንድ እሱን ጠይቀው አለችው ህፃኑም ወዳለበት ጭፍረውን ልኮ ወደ እርሱ አስመጠው ህፃኑም ፊቱ ብሩህና ደስተኛ እንደሆነ አየውና አንተ ደስተኛ ህፃን ሆይ እንዴት ነህ አለው ህፃኑም መልሶ አዎ ለእኔ ተጠብቆልኛል ላንተ ግን ሐዘንና ለቅሶ ጥርስ ማፋጨትም ነው መጽሐፍ ለዝንጎች ተርላ ደስታ የላቸውም ብሏልና አለው እግዚአብሔር ኃይልና ንግግርን ሰጥቶታልና ብዙ ተናገረ በዚያም ያሉትን እስካስደነገጣቸው ድረስ ንጉሱን መኳንንቱንና ጣዖታቱን ረገማቸው ከብርታቱም የተነሳ አደነቁ መኮንኑም በአፈረ ጊዜ በየአይነቱ በሆነ ስቃይ ታላላቆች የማይችሉትን ታላቅና አስጨናቂ የሆነ ስቃይን አሰቃየው እናቱንም ከእርሱ ጋር አሰቃያት እግዚአብሔርም ያለምንም ጉዳት ያነሳቸው ነበር ብዙዎች አሕዛብም ይህንን አይተው አደነቁም ይህ ክብር ይግበውና በጌታችን በኢየሱስ ክርስቶስ ስም አምነው በሰማዕትነት ሞቱ የሰማዕትነት አክሊልንም ተቀበሉ በህፃኑም ላይ የመንፈስ ቅዱስ ጸጋ አደረበት ታላላቅ ድንቆችና ተአምራቶችንም አደረገ ብዙዎች በሽተኞችንም አዳ ናቸው መስፍኑም በውስጡ ሰም ጨው ባሩድ ሙጫ የደሮማር እርሳስ ብረት ቅርንጭብ ቁልቋል ጨምራችሁ ታላቅ የብረት ጋን አንጡልኝ ብሎ ጭፍሮቹን አዘዛቸው ጭፍሮቹም እንዳዘዛቸው ካደረጉ በኋላ ያዘዝከንን ሁሉ ፈጸምን እሳቱ ነዶ ፈልቷል ድምፁ እንደ ነጎድጓድ ይጩሃል ወላፈኑም እንደ ፀሐይ ነጸብራቅ በሩቅ ይገርፋል የፍላቱም ኃይል በ ሰባት ክንድ ያህል ከፍታ ወደ ላይ ይዘላል እንግዲህ በውስጡ የሚጣሉትን እዘዝ አሉት በዚህ ጊዜ ህፃን ቂርቆስና እናቱ እየሉጣ በክርስቶስ ስም ስለሚያምኑ አስረዋቸው ነበርና ከፍላቱ ሊጨምሯቸው ከእስር ቤት አወጧቸው በዚያም ፍላቱ ወደ ላይ በሚዘል ብረት ጋን ውስጥ ለመጨመር ሲወስዷቸው የእነዚህን ቅዱሳን አሟሟት ያዩ ዘንድ በብዙ ሺህ የሚቆጠሩ ሰዎች እንዲሰበሰቡ አዘዛቸው በዚያን ጊዜ ቅዱስ የሉጣ የፍላቱን ጭሆት በሰማች ጊዜ በሰማችና ባየች ጊዜ ተረበሸች ተሸበረች ተዘጋጅቶላት ከነበረው ክብር ልታፈገፍግ ሞከረች ልጇ ቅዱስ ቂርቆስ ግን እናት ወይ ከዚህ የብረት ጋን ግርማ የተነሳ አትፍሬ ድንጋጼም አይድረስብሽ አናንያንና አዛርያን ሚሳኤልንም እግዚአብሔር ከእቶን እሳት እንዳወጣቸው ሁሉ እኛንም ከዚህ ከብረት ጋን ሊያወጣን ችሎታ ያለው መሆኑን አትጠራጠሪ እናት ሆይ ከዚህ ከሚያልፈው ዓለም ጭንቅና መከራ ለመዳን ስትይ በማያልፈው ዘላለማዊ እሳት ለመቀጣት ትመርጫለሽን ይህስ አይሆንም ይቅርብሽ በአሁኑ ጊዜ እግዚአብሔር በመካከላችን አለና ይረዳናል እናት ሆይ ሶስናንና ሶስናን ከእደረበናት መምራነ አይሁድ ዳንኤልን ከሐፋአና ያዳነ እርሱ እኛንም ከጋን ፍላት ያወጣናል ይልቁንም እግዚአብሔር በዚህ የብረት ጋን ውስጥ ግዳጃችንን ልንፈጽም ፈቅዶ ከሆነ እዮብ ንብረቱንና ገንዘቡን ልጆቹንና ሚስቱን በመጨረሻም የተፈጥሮ አካሉን ባሳጠው ጊዜ እግዚአብሔርን አመሰግነዋለሁ እግዚአብሔር ሰጠ እግዚአብሔር ነሳ እግዚአብሔርም እንደወደደ አደረገ ከማለት በስተቀር ምንም የተናገረው ነገር እንደሌለ ሁሉ እኛም የእሱን አላማ በመከተል ይህንን መከራ ልንታገስ ይገባናል ነገር ግን እናቱ በዚህ ምክር ልትጽናና ባለመቻሏ ቅዱስ ቂርቆስ አይኑን ወደ ሰማይ አቅንቶ አቤቱ አምላኪ ሆይ ይችን ባሪያህን ከርስት የምትለያት ከሆነ ከባለመዋልነት መጽሐፍ ፋቀኝ አቤቱ አዝመረውንም አቃጥለ ፍሬውን ልትባርክ ትወዳለህን ይህን እንድታደርግ ግን ቸርነት ትከለክለሃለች አቤቱ እንጨቱን ቆርጣችሁ አንድዱት ቅጠሉን ግን ጠብቁት ብለ ልታዝ መለኮታዊ ባህሪ አይደለም ነገር ግን እንጨቱን ቅጠሉንም በአንድ ጠብቁት ብለ ታዛለህ እንጂ እንግዲህ በዚህ ምክንያት ይህንን ያየሁሉ ሁሉ ማዳን የሚችል አምላክ ቢኖራቸውስ ኑሮ ከሰዓት ባልሸሹም ነበር ብሎ አይጠራጠርም አቤቱ ዲያብሎስም ከባለሥልጣናቱ ይልቅ እኔ በረታው ቅዱስ አይኖችንም ድል ነሳኋቸው ብሎ እንዳይመካ ከመንገውም አንድ በግ ቀማው በማለት እንዳይደነፋ ለእናቴ ጽኑ የሆነ ኃይለ መንፈስ ቅዱስን ስጣት ብሎ በጸለየ ጊዜ ዲያብሎስ ከእየሊጧ አጠገብ ብን ብሎ ጠፋ ከዚህ በኋላ ቅድስ እናቱ በሰማያዊ መንግስት አባት የሆንከኝ ልጀ ሆይ ጌታ ኃይልህን ሰጥቶኛል ኃይልን የሚጠበቅን ብን ገድላችንን ፈጽመን ድል እናድርግ እነሆ በብረት ጋን ውስጥ የሚነደውን እሳት በማይበት ጊዜ በለምለም ምንጭ ላይ እንደሚወርድ ጠል ሆኖ አይቸዋለሁና አለችው እኒህም ቅዱሳን ይህንን በሚነጋገሩበት ጊዜ በውስጡ አንገትን የሚቆለምም ልብን የሚያቀልጥ ሆድን የሚሰነጥቅ ስርን የሚበጣጠስ መሳሪያ ካለበት የብረት ጋን ውስጥ ጨመራቸው ከዚህ በኋላ የመላእክት አለቃ ገብርኤል ከሰማይ ወረደና የብረቱን ጋን እሳት አጠፋው ከቅዱሳኑም አንዳቸውም ሳያቃጥላቸው የብረቱ የብረቱ ጋር ማቃጠሉና መፍላቱ ጸጥ አለ ወንድሞቻችን ሆይ እንግዲህ በጭንቃቸው ጊዜ ገድላቸውን እስኪፈጽሙ ድረስ ይህ መላክ ከሰማይታትና ከጻርቃን ጎን እንደማይለይ እወቁ ለኃጣንም ኃጢአታቸውን ይቅድላቸው ዘንድ ወደ እግዚአብሔር ይጸልይላቸዋል እኛም የዚህ የሊቀ መላእክት ቅዱስ ገብርኤል በዓሉን እያከበርን አማላጅና ወዳጅ እናደርገው በዚህ የሚመጣውም በዚህም ዓለም በሚመጣውም ዓለም ሊረዳን የሚቻለው ታላቅ ብርሃናዊ መልአክ ነውና ዳግመኛም መስፉኑ ሐሳቡ ሳይሳካለት ስለቀረ አስራ አራት የሾሉ የጋሉ የብረት ችንካሮች አምተው ሰባቱን በአናቱ ሰባቱን በእናቱ በእየሉጣ አካል ሰባቱን በራሱ በቂርቆስ አካል ማለት ሁለቱን በጀሯቸው ሁለቱን በአይኖቻቸው ሁለቱን በአፍንጨቸቸው አንዱን በልቡ ይቸነክሯቸው ዘንድ ጭፍሮቹን አዘዘ። ዳግመኛም የህፃኑን የእራስ ቆዳ ገፈው እሳት ውስጥ የጨምሩት ዘንድ አዘዘ አሁንም መላኩ መቶ ይህንን መከራ ከእርሱ አራቀለት ቀጥሎም በመቃን ውስጥ ጨምረው በገመድ እንዲጎትቱት አዘዘ በዚህም ጊዜ መላኩ አዳ ነው ህዝቡም ይህንን ሁሉ ተአምር ባዩ ጊዜ እግዚአብሔርን አመሰገኑት ቅዱስ ገብርኤልንም አከበሩት ቅዱስ ቂርቆስና ቅዱስ ስየሉጣ ብዙ መከራት ከተቀበሉ በኋላ ጥር 15 ቀን በሰይፍ ተመተው ሰማዕትነትን ተቀብለዋል። የሊቀ መላእክቱ የቅዱስ ገብርኤል ቅዱስ ቂርቆስና የእናቱ የቅዱስ የሉጣ ተረዳይነት ጸሎታቸው አይለየም ከዚህ በኋላ ሕፃኑን አስፈልገው ቢጠይቁት ነቢዩ ዳዊት የተናገረው ኃይለ ቃል መንፈስ ቅዱስ ተገልጾለት ያህዛብ ጣውጣት የወርቅና የብር የሰው እጅ ስራዎች ናቸው የሚታመኑባቸውም ሁሉ እንደ እነርሱ ይሁኑ አለ ይህንንም በማለት ሲዘልፋቸው አገረ ገዡ ሰምቶ ተቆጣና የብረት ጋን አስመጥቶ ውሃ ሞልቶ ከእቶ ሳት ላይ ጥዶ ልዩ ልዩ ማገዶች በመጨመር ነበልባሉ ከመጠን በላይ በሆነ በሆነ የብረት ጋኑም ድምፅ እንደ ክረምት መብረቅና ነጎድጓድ እስኪያስፈራ ድረስ አስነድዶ ህፃኑን ከእናቱ ወስዳችሁ ጨምሯቸው ብሎ አዘዘ በዚህ ጊዜ ቅዱስ ትየሉጣ በጣም ፈራጅ የእግዚአብሔር ሥራ እጹፍ ድንቅ ግሩም ረቂቅ ነው ገና አፉን ያልፈታ የሶስት ዓመት ሕፃን እናቴ ሆይ ገድላችን እንፈጽም ዘንድ ጨክኝ በርች አላት ቅድስት እየሉጣም ልጄ የነፍስ አባት ሁነኝ አለች ቅዱስ ጭርቆስም ከዘመናቸው ሳይደርስ ታሪካቸውን ሳይማር የሰለስቱ ደቂቀን ታሪክ መንፈስ ቅዱስ ገልጾለት አናንያንና አዛርያን ሚሳኤልን ያዳነ መላክ ያድነናል ቢላት ፍራቱ ሊለቃት ባለመቻሉ ወደ እግዚአብሔር እንዲ ሲል ጸለየ ጌታ የወይኑን ፍሬ ስታሻ ግንዱን ታጠፋለህን እንደዚህስ ሁሉ እኔን አድነ እናቴን ታጠፋለህን ብሎ በጸለየ ጊዜ መንፈስ ቅዱስ አደረባትና መንግስተ ሰማያትን በአይነ ስጋ እንድታይ አደረጋት ከዚህ በኋላ ፍርሃቱ ለቀቃትና ልጅ ሆይ ከዛሬ ጀምሮ መምህሬ አባቴ መኩሪያዬ እላhallው እንጂ ልጄ አለልህም ብላ በጭካኔ ከልጇ ጋራ ወደፈለው የብረት ጋን ገባችበት በዚህ ጊዜ የህፃኑ ጭርቆስ አናንያንና አዛርያን ሚሳኤልን ያዳነ አምላክ ያድነናል ያለውን ቃል ለመፈጸም እግዚአብሔር አምላክ መልአኩን ቅዱስ ገብርኤልን ላከላቸው መልአኩም በትምህርተ መስቀል እሳቱን ቢባርከው እንደ በረዶ ቀዝቅዞላቸዋል በመልካቸውም መልካቸውም እንደ ፀሐይ በራ ከእግር ጥፍራቸው እስከ ራስ ጠጉራቸው አንድም ሳይጎዳባቸው በደህና ወጡ በመጨረሻም ሕፃኑ ሰማአቱ ቅዱስ ጭርቆስ እንዲህ አለ ይህን ኃይል ገድል ተጋድዬ ምን ዋጋ ትሰጠኛለህ ቢለው የታ በልብ ያለውን ሁሉ እሰጥሃለው አለው ዳግመኛም ስጋ በምድር ላይ እንዳይፈርስ እንዳይበሰብስ በኤልያስ ሰረገላ ላይ አኖረዋለሁ አለ ስለሆነም በዚህ ዕለት ቤተ ክርስቲያናችን ኦርቶዶክሳዊት ኢትዮጵያዊት ቅድስት ቤተ ክርስቲያን መልአኩ ቅዱስ ገብርኤል ለእናታችን ለቅዱስ እና ለህፃኑ ቅዱስ ቂርቆስ ያደረገውን ይህንን ታላቅ ተአምር ድንቅ ስራ በማሰብ ከዋዜመው ጀምራ እግዚአብሔርን ስታመሰግን ትውላለች ታድራለች የቅዱስ ገብርኤልን በዓል የህፃኑን የቅዱስ ቂርቆስን በዓል የቅዱስ ትየሉጣን በዓል እግዚአብሔርን በማመስገን መላኩን በማመስገን ዝክር በመሰከር ነዳያንን በመመገብ የታረዙትን በማልበስ የታረዙትን በማልበስ የተራቡትን በማብላት ቅድስት ቤተክርስቲያን እንዲህ በማድረግ ይህንን ታላቅ በዓል ታከባለችና እኛም ህዝበ ክርስቲያን በመላው ዓለም የምንገኝ ሁላችን የቅዱስ ገብርኤልን በአል ለነደያን እየመጸወትን ለተራቡ እያበላነ የታሰሩ እያስፈታነ የተጣሉ እያስታረቅን ልናከብረው ይገባል ምክንያቱም ታላቅ መልአክ ደገኛ መልአክ በምልጀው የሚረዳ መልካም ዜናን የሚያሰማ ፍስሐ ዜናዊ መጋቢ ሀዲስ ነውና ልናከብረው ልናገነው ይገባል ስለዚህም የቅዱስ ገብርኤል ምልጃ ቃል ኪዳን እንዳይለየነ በረከቱ እጽፍ ድርብ እንዲሆንልን በፍቅር በሰላም በመተሳሰብ በመሆን አክብረን ክብር እንድናገኝ እግዚአብሔር አምላክ ይርዳን የመላኩ የቅዱስ ገብርኤል ቃል ኪዳን ጽፍ ድርብ ይሁንልነ በመለው ዓለም የምትገኙ ሁት ወንድሞች ሆይ በየቤታችን በሁላችን ቤት ጭንቀት ሀዘን ትካዜ አለና የደስተው መላ ቅዱስ ገብርኤል በሁላችን ደርሶ ለሁላችን ደርሶልን ጭንቀት ሐዘኑን አስወግዶልነ በደስታ እንድንኖር የመላኩ ምልጃ የእግዚአብሔር ቸርነት የሰማዕቱ ቅዱስ ቂርቆስ ቃል ኪዳን የሰማዕቷ ቅድስት እየሉጣ ቃል ኪዳን እጽፍ ድረብ ከቪዲዮ ጋር አብሬያችሁ የቆየውት ወንድማችሁ ያዕቆብ በረዲ ፈጠነ ነበርኩ ይህ ዛርስጣላብ የተሰኘው ዩትዩብ ቻናል ደግሞ የእናንተው ዩትዩብ ቻናል ነው ለሌሎች እህት ወንድሞች እንዲዳረስ ይህን የመሰለውን መልካም ነገር ሸርት አደርጉት ዘንድ በመላኩ በቅዱስ ገብርኤል ስም በቅዱስ ቂርቆስና በቅዱስ እየሉጣ ስም ጠይቃችኋለሁ እግዚአብሔር አምላክ ከሁላችን ጋር ይሁን ቃል ኪዳናቸው የቅዱሳን እጽፍ ድርብ ይሆንልነ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሆኑልኝ ለዛሬው ይቆየነ ወስባት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን